ውዴ ቻናሌ ተከታታዮች ዛሬም እንግዲህ ያው በበዓል ደመቅ ብዬ በዓል መስዬ መጥቻለሁ እንቁጣጣሽ ብያለሁ እንኳን ደህና መጣሽ እንደምትልኝ እርግጠኛ ነኝ ታቆኛውን በድጋሚ ሰናይት ነኝ ለዚህ ቻናል አዲስ ሆናችሁ ሰብስክራይብ ያረጋችሁ አብራችሁኝ ሁኑ 2013 ደግሞ በደንብ የምንሰራበት ጊዜ ወይም የምናፈራበት ጊዜ እንዲሆንልኝ መልካም ምኞቴ ነው በዓል በቤቴ እንግዲህ የሁሉም ባቅሙ እኛም ባቅማችን አሳልፈናል እንዴት ናችሁ በዓል እንግዲህ በዓል እንዴት ነበር እናንተ ጋር እኛ ጋር በዓል ዳቦ ጋግረን ቡናችን አፍልተን ዶሮአችን ሰርተን ግን አልበላንም ዶሮ ያ ለነገር ለቅዳሜ ስለምንጠብቅ ማለት ነው ያው እንግዲህ በምንችለው በቤታችን በአቅማችን እንደዚህ አሳልፈናል ማለት ነው እንዲሁም መጪው አመት የ2013 የጤና የፍቅር የብልጽግና የእድገት ያንድነት የስኬት ዘመን እንዲሆንላችሁ መልካም ጊዜ እንዲሆንላችሁ እመኝላችኋለሁ ሁላችሁም እንግዲህ ያው ሁሉም ሰው ባለበት የሚቀጥለው አመት በክላን የሚያሳልፈው እናንተም ጥሩ ፕላን እንዲኖራችሁ መልካም ምኞቴ ነው አቡ ጋግረን ቡናችን እንግዲህ ያው ቡናችን ፈንድሻ ምናምን ነገር ቀራርብ ያለው በአቅሜ እንደዚህ አርጌ አክብር ያለው ሁሉም ባቅሙ ባለበት ሆኖ በደስታ ዋናው ደስታ ነው ስለዚህ ባለበት ደስተኛ ሆኖ እንዲያከብር የዘውትር ምኞቴ ነው እያላችሁ በደስተኛ ሆናችሁ ፈታ ብላችሁ አሳልፉ በዓል ታስመስሉት ራሳችሁ ናችሁ ሰላም ሁኑልኝ ዘመን ማቴዎስ ዘመን ሉቃስ Yes, I'm a man. Yes, I'm a man.